ውድ አድማጮቻችን እንደምን ቆያችሁልን? እንደምን ሰነበታችሁ? ሰላማችሁ እያላችሁበት ይዛያል። የዛሬው ርዕሳችን የስኳር በሽታና የስንፈተ ወሲብ ያለው ግንኙነት ምንድን ነው የሚለው ነው። ወይም በእንግሊዝኛው ዋት ኢዝ አሶሴሽን ቢትዊን ዲያቤትስ ኤንድ ሴክሹዋል ዲስፋንክሽን የሚለው ነው። ስለዚህ ብዙ ጊዜ ስኳር ያለባቸው ሰዎች ስንፈተ ወሲብ የሚያጋጥምበት ሁኔታ ነው ያለው እና ያው ሚስቶቻቸውም ሆነ ወይም ማለት ሴትም ሆነ ወንድ የትዳር አጋሮቻቸው ብዙ ጊዜ ያለመረዳት ችግር ስለሚኖር እስከ ጋብቻን እስከ ማፍረስ ድረስ ይደርሳል ማለት ነው። ሰውየው በደካማነት ስሜት ወይም ደግሞ የጥፋተኝነት ስሜት በመሰማት ወደ ዲፕሬሽን፣ ወደ ሜንታል ሄልስ ፕሮብለም እንዲሁም ወደ ሌላ እንግዲህ ድብርት ውስጥ የመግባትና ወደ ጭንቀት ውስጥ የመግባት ባህሪ ይታያል። አለዛም ደግሞ ትዳራቸውን ሲፈቱ እናያለን ማለት ነው። ዛሬ ላስታውሳችሁ ሞክረው ያው ብዙ ጊዜ ስኳር ያለባቸው ሰዎች ስኳር ጋር ያለባቸው ሰዎች ሲወዳደር የስንፈተ ወሲብ መዳከም ወይም መኖር ያጋጥማቸዋል ማለት ነው። ስለዚህ የስንፈተ ወሲብ ስንል አንድ ወንድ ወሲባዊ ግንኙነት ለማድረግ ብልቱ መነሳ ሲያቅተው ወይም ተነስቶ ግንኙነት መፈጸም ሳይቀር ሲቀር ነው እንግዲህ ስንፈተ ወሲብ ምንለው ማለት ነው። ስለዚህ እንግዲህ ይሄ የስንፈተ ወሲብ ስንል የስሜት ፍላጎት አለመኖር ወይም ደግሞ አንድ ሰው ተሎ ከመርጨት ወይም ተሎ ፈሳሽ የዘር ፍሬ ፈሳሽን ከማውጣት ጋር ለይቶ ማየት ያስፈልጋል ማለት ነው። ስለዚህ እንግዲህ ብዙ ጊዜ በተለምዶ ያው ስንፈተ ወሲብ ስንል ያው እንትን ሁሌ ይጨምራል፣ ተሎ የዘር ፈሳሽ ያለ ጊዜው መልቀቅንም ይጨምራል። ግን አሁን ከስኳር ጋር የምናየው ብዙ ጊዜ ስኳር ያለባቸው ሰዎች የሚያጋጥማቸው መቆም አለመቻል ወይም ደግሞ ቆሞ ሴክስ ማድረግ አለመቻል ነው። በዋናነት ግን የሚያጋጥማቸው መቆም አለመቻል ነው። ስለዚህ ይሄ ነው ብዙ ጊዜ በስኳር በሽታችን የሚያጋጥማቸው። ጥናቶች እንደሚያሳዩት የስኳር በሽታ ያለባቸው ወንዶች ብዙውን ጊዜ የቴስቶስትሮን መጠናቸው ይቀንሳል። ይህም በወሲባዊ ፍላጎታቸው ላይ ተጽዕኖ ያሳድራል። ፍላጎት ያለመኖር ሊኖር ይችላል። ሆኖም የስኳር በሽታ ያለባቸው ወንዶች ላይ የሚደርሰው ዋነኛው የወሲብ ጤና ችግር የብልት አለመነሳት ችግር ማለት ነው። ብልታቸው አለመነሳት ችግር ይኖራል ማለት ነው። ከነርቭ ጋር ምናምን ተያይዞ ምናልባት ፍላጎት ራሱ ሊኖራቸው ይችላል፣ ግን ግንኙነት ሊያደርጉ በሚችሉበት ሰዓት ላይ ላይነሳላቸው ይችላል ማለት ነው። በጣም አብዛኞቹ ስኳር ህሙማን የሚያጋጥማቸው ችግር ለወሲባዊ ግንኙነት ከፍተኛ የሆነ ውስጣዊ ፍላጎት እያላቸው ነገር ግን ግንኙነት ለማድረግ ሲያስቡ ብልቱ አልሰራ ሲላቸው ነው ወይም አልነሳ ሲላቸው ነው ማለት ነው። ስለዚህ አብዛኞቹ ወንዶች ለትዳር ጓደኞቻቸው በግልጽ አያወሩም። በዚህ አሁን ለምሳሌ አንደኛ ብዙ ጊዜ የወሲብ ችግር የመጣው በስኳር በሽታ ምክንያት መሆኑንም ለሰውየው ላያውቅ ይችላል። ኢቨን ለምሳሌ ያ ተጽዕኖ እንዳመጣው በስኳር በመያዙ ምክንያት እንዳመጣው ሰውየውም ላያውቅ ይችላል። ሁለተኛ ራሱ ስኳር በሽታ እንዳመጣው እንኳን ቢያውቅ ከሚስቱ ጋር አብዛኞቻቸው ከባለቤቶቻቸው ጋር በግልጽ የመወያየትና የመነጋገር ችግር ስላለ እሷም በሽታው እንዳመጣው አታውቅም። ስለዚህ ወይ ትቶዬ ነው ወይ ስለማይወደኝ ነው ምናምን በሚል እሳቤ ያው ጭቅጭቅ በመነሳት ያው ትዳርን እስከ መፍታት ይደርሳል ማለት ነው። ስለዚህ በግልጽ መነጋገር ያስፈልጋል ማለት ነው። ችግሩ ስር ሳይሰድ ከባለሙያ ጋር መመካከር እና መፍትሄ ማምጣት ያስፈልጋል። ስኳር ህሙማን ከጭንቀት ወጥተው ሐኪሞቻቸው መጠየቅና መረዳት ይኖርባቸዋል ማለት ነው። ስለዚህ ከጭንቀት መውጣት መፍትሄዎችን መፈለግ ያስፈልጋል ማለት ነው። አንዳንድ ጊዜ ወንዶች ጊዜያዊ በሆነ መልኩ ስንፈተ ወሲብ ሊያጋጥማቸው ይችላል። ይህም የሚሆነው ለምሳሌ ከመጠን ያለፈ አልኮል ሲጠጡ፣ በስራ ብዛት ከልክ ያለፈ ድካም ሲያጋጥማቸው፣ ስራ በጣም ሲጫጫል፣ ትኩረታቸው ይቀንሳል፣ አልኮል በጣም ቶክሲክ ሲሆን፣ ይሄ ግን ቋሚ ስላልሆነ መረበሽና ትልቅ ችግር ውስጥ ወይም ትልቅ እሳቤ ውስጥ መግባት አያስፈልግም ማለት ነው። ያው ቋሚ አይደለም። አልኮሉ ሲቆም ይቆማል። ጭንቀት ውስጥ ወጥተን ዘና ስንል ደግሞ ይስተካከላል። ነገር ግን በተከታታይ ለረጅም ጊዜ የስንፈተ ወሲብ ካጋጠመን ችግር አለ ማለት ነው። አስፈላጊውን ሕክምና መውሰድ አለብን ማለት ነው። እንግዲህ የስንፈተ ወሲብ መንስኤዎች ምንድን ናቸው ስንል ለረጅም ጊዜ በቁጥጥር ስር ያልዋለ የስኳር ሕክምና፣ በስኳር መብዛት የተነሳ ወደ ብልት የሚሄዱ ነርቮች፣ የደም ቧንቧዎች ስለሚጎዱ ስኳር ህሙማን ወንዶች ስንፈተ ወሲብ ያጋጥማቸዋል። ስለዚህ ወደ እንግዲህ በስኳር ብዛት ምክንያት ወደ ብልት የሚሄዱት ነርቮች እና የደም ስሮች መጎዳት ችግር ስለሚኖር
ያ ሊኖር ይችላል ማለት ነው። ስለዚህ ስኳር በሽተኛ መሆን አንዱ ምክንያት ነው ማለት ነው። ሁለተኛው የአዘውትሮ አደንዛዥ እፅ መጠቀም፣ የአልኮል ሱሰኛ መሆን፣ የልብና የደም ቧንቧ ህመም መኖር፣ ከሽንት ቱቦ ጋር የተያያዙ ኢንፌክሽኖች ካሉ፣ ሆርሞኖች አለመመጣጠን ካለ፣ ከፍተኛ ኮሌስትሮል ካለብን፣ ከፍተኛ የደም ግፊት ካለብን የግንኙነት ችግር ሊኖርብን ይችላል፣ ወይም የስንፈተ ወሲብ ሊያጋጥመን ይችላል ማለት ነው። ስለዚህ እነዚህን ግምት ውስጥ ማስገባት ያስፈልጋል። ስለዚህ የአልኮል ሱሰኛ መሆን፣ አደንዛዥ እፅ፣ የልብ ወይም የደም ቧንቧ ችግር መኖር፣ የሽንት ቱቦ ጋር የተያዘ ወይም ይሄ ዩሬተራ ጋር ተያይዞ ፕሮብለም መኖር ወይም ኤስቲአይ ጋር ተይዞ መቆየት፣ ሆርሞኖች አለመመጣጠን ችግር፣ ከፍተኛ የደም ግፊት፣ ከፍተኛ ኮሌስትሮል መኖር፣ የሆርሞኖች አለመመጣጠን እንዲሁም ዲኤም መያዝ፣ ስኳር በሽታ መኖር ማለት ነው። እነዚህ ምክንያቶች ወይም መንስኤዎች ናቸው ማለት ነው። ለማን? ለስንፈተ ወሲብ። ሌላው እንግዲህ ስንፈተ ወሲብ ሌላ የሚያስቸግራቸው ችግሮች ምንድን ነው? ለራስ ያለን ስሜት ማሳነስ፣ ቀደም ሲል ስንፈተ ወሲብ ካጋጠመ የሚፈጠር ስሜት ነው ማለት ነው። ስለዚህ እንግዲህ እኔ ብዙም አልችልም ወይ ምናምን ብሎ ማሰብ ማለት ነው። ሌላው ገና ለገና እምቢ ይለኛል በማለት የወሲብ ፍርሃት መኖር ሚኒንግ ያው አሁን ዛሬ ደግሞ ግንኙነት ላደረግ ነው ላይ ቆምልኝ ይችላል ብሎ ገና ቀድሞ መጨነቅ፣ መሸበር፣ ቁጭት፣ ጸጸት፣ የትዳር ጓደኛን ባለመርካት አላረካዋትም ወይም አላስደሰትኳትም ብሎ የሚፈጠር የቁጭት ማለት ነው። ሌላው ከትዳር ጓደኛ ጋር በየጊዜው መጨቃጨቅና መጣላት ብሎም እስከ ትዳር መፍረስ መድረስ። ሌላው የመንፈስ ጭንቀት፣ ድብርት መኖር። የስኳር ህመም ወንዶች ስንፈተ ወሲብ ችግር ሲያጋጥማቸው የተለያዩ አካላዊ ስነ አእምሯዊ ችግሮች ሊያጋጥማቸው ይችላል ማለት ነው። ለዛ ውስጥ አንዱ የመንፈስ ጭንቀት ወይም ድብርት መኖር፣ ትዳር ለመፍረስ እስከ መድረስ፣ ገና ለገና እምቢ ይለኛል የሚያሰብ፣ ጭቁጭት፣ ጸጸት፣ እንደዚህ ጊዜ ነገሮች ሊኖር ይችላል ማለት ነው። ሌላው እንግዲህ አንድ የስኳር ህመምተኛ የስንፈተ ወሲብ ችግር ሲያጋጥመው መደረግ ያለበት ነገር የስኳር ውጭ ህመም ካለ ማረጋገጥ ማለት ስኳር በሽታ አለብን፣ ከስኳር ውጭ ደግሞ ሌላ ግፊት ምናምን እንዳለ ማረጋገጥ ያስፈልጋል። ስንፈት ሊያስከትሉ የሚችሉ መድኃኒቶችን የሚጠቀም ከሆነ መፈተሽ ያስፈልጋል። መድኃኒቶችን ቸክ ማድረግ ያስፈልጋል። ከሚወስዳቸው ውስጥ ስንፈተ ወሲብ ሳይድ ኢፌክት ያለው ካለ ያን ማየት ያስፈልጋል። ሌላው የሆርሞን መዛባት ካለ ማረጋገጥ ያስፈልጋል ማለት ነው። አጠቃላይ እንግዲህ የስንፈተ ወሲብ መከላከያ መንገዶች ምንድን ናቸው? ጭንቀትን መቆጣጠር፣ የቴስቶስትሮን መጠኑን መከታተል፣ እንዳያንስ ማድረግ፣ የአካል ብቃት እንቅስቃሴ ማድረግ ያስፈልጋል። ከአደንዛዥ እፅ መቆጠብ፣ ከመጠን በላይ ያለመጠጣት፣ ስካርን ማቆም፣ ማጨስ ማቆም፣ የኮሌስትሮል መጠን መቀነስ፣ ደም ግፊትን መቆጣጠር፣ አመጋገብን ማስተካከል፣ ክብደት መቆጣጠር፣ የደም ስኳር መጠንን በቁጥጥር ስር መዋል፣ እነዚህ መከላከያ መንገዶቹ ናቸው ማለት ነው። ስለዚህ እነዚህን ያው ማድረግ ያለ ያስፈልጋል። ስኳር ካለብን የስኳር መጠን መከታተል፣ ክብደታችንን እንዳይወርድ እንዳይወጣ በጣም መቆጣጠር፣ አመጋገባችን ማስተካከል፣ ጥሩ ጥሩ ምግቦች አሉ የቪታሚኖቹ መጠቀም ያስፈልጋል። ደም ግፊት መቆጣጠር ያስፈልጋል። ኮሌስትሮል ወይም ፋት ብለን የምንጠራው መጠን መቀነስ ያስፈልጋል። እነዚህ ሶስቶቹ አደንዛዥ እፅ እንደዚህ ከጫት ከማጨስና ከመጠን በላይ መጠጣትን ማቆም አለብን። ጭንቀት መቆጣጠር፣ ቴስቶስትሮን መጠን መከታተል፣ ዋናው ነገር ግን የአካል ብቃት እንቅስቃሴ ወይም ኤክሰርሳይዝ ማድረግ ያስፈልጋል ማለት ነው። ስለዚህ ዋናው ነገር ውድ አድማጮቻችን እዚህ ጋር ልትረዱት የሚገባው ነገር አንድ ሰው እንግዲህ እነዚህ ግፊት እንደዚህ አይነት ስኳር ምናምን ያለባቸው ሰዎች ካሉ ያው የስንፈተ ወሲብ ሊያጋጥም ስለሚችል እነሱ መረዳት ያስፈልጋል። ያለባቸውም ሰዎች ይህን አውቀው አስፈላጊውን ከሕክምና ባለሙያዎች ጋር በመነጋገር አስፈላጊውን ክትትል ማድረግና መፍትሄ መፈለግ ያስፈልጋል እንጂ ያለ ወደ አላስፈለገ የትዳር ማፍረስ ወይም ደግሞ ቁጭት፣ ድብርት ውስጥ መግባት አያስፈልግም ማለት ነው። እርግጠኛ ነኝ ለውጥ እንደሚያመጣ ይሄ ትምህርት አስባለሁ። ስለዚህ በሌላ ጊዜ በተሻለ ቪዲዮ እስክንገናኝ እንዲሁም ወደፊት የምለቃቸው ቪዲዮዎች እንዲደርሷችሁ ላይክ፣ ሼር፣ ኮመንት፣ ሰብስክራይብ ማድረግን አትርሱ። አሁኑ ሰብስክራይብ ያድርጉ። ስለዚህ ያለውት ኮመንት ካለ ሊጽፉልን ይገባል። እዚህ በላይ መረጃ ከፈለጉ ሊጽፉልን ይገባል። በስፔሻል ኬዝ ልንጽፍ እንችላለን ማለት ነው። ስለዚህ ስላዳመጣችሁን ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸርን ሰንብት፣ ቸር ሰንብቱ።